ለማዬ የማይረባው ላንቺ በጣም አንደኛው ምን ለማለት ፈልገሽ? አሮጊት ነሽ ብላ እኮ አይዛስኩሽ እኮ አትክፊው እናት አትክፊው ጆሮዋ ተደፍኗል መሰለኝ እናት ይውላችሁ የኔ እናት ወርሻ ታን የሞደልቷል አውሽ ይላል ዲስ ኳይሲ ቃ ማንንም አይችልኝ አይገርምም ፍድለኛ ሆነሽ የልጅሽ አንቺ ታዲያ የፍቅር ታሪክሽ ልጠይቅሽ የፍቅር ታሪክ ሁለት ቤት አለ በቃ አፍታምነሽ ሱምር ለስተጓል ደማዘ እኮ ቢጠጋ እኮ እማዬ ስታወራ እንደዛ ነው የምትዞረው እፍሬ አይ እንጃልሽ ሳይደፈን ይቀራል ጆሮዋ ተደፍኗል መሰለኝ እናት ይውላችሁ ለመስቀል ባለ መልክት ይቻላል ፕሮግራም ለመስራት ያዘግ አለ ጆሮሽ ተፈል ይሄ ታስ ሌላኛው ጆሮሽን ሞክራል ይሄኛው ማማ ትላንትና አበባ ሰጠችኝ እሺ አበባ ጊፍት አስቀመጠችልኝ አልጋዬ ላይ ዛሬ ደግሞ ያንተ ላይ ልታስተፋኝ ነው የኔ እናት አመጣሽ አዲሻ የኔ ቆንጆ ቀስ ያሽ ማግሌት አስገባ ስለማይታይ ይደደደውታ ተደፍናል እንዴ ወይ ነው ተደፍናል ሲልድ ነው እስቲ ቀስ ብለሽ ታስገባው ዴል እንት ነበርኩ ማማ አረ አላደረኩበትማ 3 አመት 3 አመት ሙሉ ይቅርብሽ በቃ ይሁን ማ ተደፍናል ግድ የለም ቦታው ብቻ ሲል አይሳስኩሽ እኮ አትክፊው እናት አትክፊው በቃ ይሄን ይጆሮ ልስ በቃ ይቅር አይደረግ እማ ተደፍናል ማርከሻት ቀጣይ ራሱ የተባረከ የሚያምር ጊዜ ይሆናል ፍቅር ሾው ይሄ ብቻ ሳይሆን ይቅርታ ሾውም እንደዚሁ እንድትጀምር ባርከሽልኝ ልጄን የልጅ ልጅሽም አለ አይገርምም ፍድለኛ ሆነሽ የልጅ ልጅሽ አንቺ ታዲያ የፍቅር ታሪክሽ ልጠይቅሽ የፍቅር ታሪክ የኔ እናት ወርሻ ታን የምወዳቸዋለሁ ይዝም ብሎ ቀስረ ቀላል ሆኖ የሚለበስ እንዳልሆነ ወቂ ነይ እዛ ማነው ቀስረ ቀላል አንቺ ነሽ እሺ ወይኔ ስታም ደስ እንዴት ነው ማይ በጣም ቆንጆ ነው እዚህ ቆይ ቆሽ እንደዚህ ተሰማፊ ወሰድና ማረም ነው ነው ጫገን ይቀረኛ አንቺ ቆይ ደሞ አንቺ ደሞ ልጅ ደማረክሽ እንደዚህ ታደርጊያለሽ እሺ ነው ተወሰዱ ዲስ ኢዝ ቆይ እስቲ አ ማንንም አይችልኝ እሺ አቴ ምን ይደርልብኝ ግን ምንድነው አንቺ እኮ በቃ ትልቅ ሰው ነሽ እግዚአብሔር ምን ይኩል ፍረዱ ለማዬ የማይረባው ላንቺ በጣም አንደኛው ምን ለማለት ፈልገሽ? አሮጊት ነሽ ብላ እኮ እነት ይምጣም ነው እነት ያስወቅፋል ነው ምን ይላል?
ደስ ይለኛል እኮ ይሄን ማን ውለታሽ ውለታሽንም እኮ ከፈልኩ ማለት ነው አለ እና ሸጣለሁ ያ ቦታ አሁን ያ ቦታ አለ እንደገና ደግሞ እናቴ ግቢ አያቴ የአውረሱኝ ቤት አለ ሁለት ቤት አለ በቃ አፍታምንሻ እሱም ይወደኛል እኔም እወደዋለሁ በጣም ነው የማፈቅረው እንፈቃቀራለን በቃ እዚህ ጋር ነው ፍቅርሽ የጨመረው አሉ አይ እኔ እንደማይለውጠኝ አውቃለሁ አንድ ሌሊት ተኝቼ ወለድሽ ልብሴ ይርሷል ማማሚ ነው ገነት አዎ በጣም እንዋደድ የአዲስ ዘመን ብስራት ሲሰማ አዲስ ተስፋ ለመቀበል ልጆቻችን ሲዘረጉ የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመረቅ ያለፈውን ውድ ጊዜ በትዝታው ግተን ለአዲሱ ጊዜ ቅድ ስናወጣ ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል? ካስማ የጥራት አርማ እንኳን አደረሳችሁ።